በፎቶሲንቴሲስ ሂደት ውስጥ ካርቦን ዳይኦክሳይድ ጋዝ ወይም CO2 ውሃ ወይም H2O ከፀሐይ ብርሃን ኤነርጂ ጋር በመሆን ግሉኮስ የተባለውን ሹገር ሞለኪውልንና ኦክሲጅን ጋዝን እንደሚያመርቱ አይተናል። በተጨማሪ ይህ የፀሐይ ብርሃን ወይም ሰንላይት ክሎሮፊል በተባለ በፕላንቶች ውስጥ የሚገኝ ፒግመንት እንደሚያዝም ተነጋግረን ነበር። ክሎሮፊል እውነት ለፎቶሲንቴሲስ አስፈላጊ ነው? ይህን ጥያቄ ለመመለስ አንድ ኤክስፐሪመንት እንስራ። ለዚህ ኤክስፐሪመንት የሚያስፈልጉት ቁሳቁሶች ወይም materials needed and variegated leaf. Variegated leaf በውስጡ አረንጓዴ የሆነ ክፍል አለው እና አረንጓዴ ያልሆነ ክፍል አለው ልክ እንደዚህ። የሙቀት ምንጭ ወይንም ማሞቂያ፣ ውሃ and test tube, alcohol, የአዮዲን solution and petri dish. ይህንን ኤክስፐሪመንት ለመጀመር የምትመርጡት ቫሪጌትድ ፕላንት ለፀሐይ እና ለአየር የተጋለጠ መሆኑን አረጋግጡ። ከዛ አንድ ቅጠል ወይንም አንድ ቫሪጌትድ ሊፍ ቀንጥሱ። ይህ የተቀነጠሰው ቅጠል በውስጡ ያሉትን ህዋስን ለመግደል ለአምስት ደቂቃ ያህል በፈላ ውሃ ውስጥ አንተክትኩት ወይንም ቀቅሉት። በቅጠሉ አረንጓዴ ክፍል ውስጥ ያለውን ክሎሮፊልን ለማስወገድ ይህ ቫሪጌትድ ሊፍን በሞቀ አልኮል ውስጥ ንከሩት። እንደምታስታውሱት ክሎሮፊል ነው የቅጠልን አረንጓዴ ቀለም የሚሰጠው እና አረንጓዴ ያልሆነው የቅጠሉ ክፍል በውስጡ ክሎሮፊል አይኖረውም። በመቀጠል አልኮሉን ለማጠብ ይህ ቫሪጌትድ ሊፍን በቀዝቃዛ ውሃ ውስጥ ንከሩት። በመጨረሻም ቫሪጌትድ ሊፉን በፔትሪ ዲሽ ላይ አስቀምጡትና የተወሰነ አዮዲን አፍስሱበት። ቅጠሉ ሙሉ ለሙሉ አዮዲን ሶሉሽን ሊነካው ይገባል። አዮዲን ስታርች ያለበት ቦታን ደማቅ ሰማያዊ ወይም ጠቆር ያለ ሰማያዊ ወይም በእንግሊዘኛ ብሉ ብላክ ያደርጋል። ታዲያ የትኛው የቅጠሉ ክፍል ብሉ ብላክ የሚሆን ይመስላችኋል? ክሎሮፊል የተወገደበት የቫሪጌትድ ሊፍ አረንጓዴ ክፍል ብቻ ወደ ብሉ ብላክ እንደሚቀየር ታያላችሁ። አረንጓዴ ያልሆነው የቅጠሉ ክፍል ምንም ሳይቀየር ይቀራል። ይህ የሚያሳየው ፎቶሲንቴሲስ እንዲከሰት ክሎሮፊል አስፈላጊ እንደሆነ ነው። ምክንያቱም በአረንጓዴው ክፍል ስታርች በመኖሩ። በዚህ የቅጠሉ ክፍል ፎቶሲንቴሲስ ሂደት ባይከሰት ኖሮ እዚህ ጋር ስታርች አይኖርም ነበር። ስለዚህ የስታርች መኖር ፎቶሲንቴሲስ ሂደት እንደነበረ ይነግረናል እና የተከሰተው እዚህ ቦታ ላይ ብቻ ስለሆነ ክሎሮፊል ያለበት ቦታ ላይ እንደሆነም ይነግረናል። ክሎሮፊል የሌለበት ቦታ ዙሪያ ስታርች እንደማይመረት ፎቶሲንቴሲስ እንደማይከናወንም ማወቅ እንችላለን። ስለዚህ ለፎቶሲንቴሲስ ሂደት ክሎሮፊል አስፈላጊ ነው።